أعوذ بالله السميع العليم من الشيطان اللعين الرجيم. بسم الله الرحمن الرحيم. أفضل الصلاة وأتم التسليم على نبينا نبي الهدى محمد وعلى آل بيته الطيبين الطاهرين، واللعنة الدائمة على أعدائهم إلى قيام يوم الدين. اللهم صل على محمد وآل محمد وعجل فرجهم ولان أعداءهم وارحمنا بهم يا كريم. وبعد، السلام عليكم ورحمة الله وبركاته. إن شاء الله يا برنامجنا ننقطل هلن غدي سمونون سنناسا تشو نبرو نطبوج يا وبتطياقو طياقي مسرات انزي بمذاهبوج ليونت ወይ ደሞ በመዛቦች መካከል ያለው ልዩነት በምን ለማጣቻለ የበሎን ጉዳይ ስናነሳ ትልቁ መሰረቱ ያው ነብዩ ለዚ উম্মት ተው ያለፉትን ነገር በመተው እንደሆነና መተው ብቻ ሳይሆን በዛ በተታው ፋንታ በዲል ወይም ተቀያሪ የተደረጉት አካላት ለዚ ለዲኑ ምንጭነት የማይገቡ በመሆናቸው ካልተነገረን ወይም ደግሞ ካልተባለው ምንጭ ዲን መውሰድ በመሞከራችን ወይም ደግሞ ያለ ምንጩ መረጃ መሆኑ የማይችሉትን ምንጭ መሆኑ የማይችሉትን አካላት ወይም ደግሞ ለዛ ጉዳይ ያልተሰጡንን አካላት በማያዛችን ለውጡ ልስፋፋ ይችላልና እና النبي صلى الله عليه واله وسلم لامه تتو يالفوت نجر ثلاثهنيا نجر يلدوم ثلاث نجر نو يا الله قراننا اتراويم اهل البيت سيهونو يا القرانون لفظون لايك وسدو ليلاون كن ثلاثهنياون كن نوزازي بالمقبل بتليم دمو ايه يتفطرون غدي قرب عالم غنا نبيو بهوتي يالو ሰዎች የነብዩ ኑዛዜ አንደቀበለም ብለው ሌላ አካል በመያዛቸው የነብዩ የነበረ ኦሪጅናል ዲን እየተሸራረፈ ለዚህ উম্ম ለመدرس በቅቷል ማለት ነው። ቀደም ባሉት ፕሮግራሞች ስናየ ነበረው እንግዲህ አንድ የአህለል ቤት መዛሀብ ተከታዮች ቁርአንንና አህለል ቤትን ነው የምንከተለው አሉ። ሌሎቹ ደግሞ ላይ ቁርአንን እንቀበላለን ግን አህለል ቤት ሳይሆን ባለው ሌላ ሷሃባውን በሙሉ مرجዕ ነው የምናደርገው ያሉት ወገኖች አሉ። እንግዲህ ከዛ የተነሳ የተወሰኑ ልዩነቶች ለመከሰት ይችላል ማለት ነው። እና ባለው ፕሮግራም ዲያጅ ነው ምንድነው እንደዛ የተቀየሩት ላይ ሷሃባ የተባሉት አካላት በቁርአን ውስጥ በምን ሁኔታ ነው የተገለጹት? ሷሃባ የሚለው ቃል ቁርአን ውስጥ ምን እንደምታ አለው? ነብዩ ለሷሃባ ያላቸው ራእይ ራሱ ምን ነበር? ሷሃቦች አንዱ ሷሃባ ለሌላው የነበረው ላይክ ሪሌሽንሺፕ ላይክ ምን ነበር የምንለውን ስናይ በቁርአንና በታሪክ ወይም ደግሞ በነብዩ ሱና ያለው ሷሃባ የሚለው ኮንሰፕትና ዛሬ በመዝሐብ አስተሳሰብ ላይክ የምናቆል አይ ሷሃባ ላይክ ትልቅ ልዩነት መፈጠሩን እና ያለን በመሐልም ሌሎች ጥያቄዎችም ስለ ሶላት የተነሱትን ዲስከስ ለማድረግ ሞክረናል። እና እስቲ አሁን እንግዲህ የትልቁ የተደረገ ነገር ላይክ ተቀያሪ ነው። ነብዩ ያስቀመጡት ላይክ ኑዛዜት ተው ላይክ ሌላ ነገር ተቀየረ። ይሄ ማለት ላይክ ሁሉም ሷሃቦች ችግር አለባቸው ለሁሉም ለመረጃ አይበቁም ማለት ሳይሆን አጠቃለጉን ሁሉም ቅናቸው ከሷሃባ የመጣ ነገር በሙሉ እንደ መረጃ ነው ሁሉም ችግር የለባቸውም እንከን የለባቸውም ብሎ ማሰቡ ነው ለልዩነቱ መስፋፋት ላይክ ምክንያት የሚሆነውና ግን ያለውን ሐቂቃ ከቁርአንና ላይክ ከሐዲስ ወይ ደግሞ ከነብዩ ሱና እና ከታሪክ ከዋቂዒ ከሪያሊቲው ነገሮችን ማወቅ እንዳለብንና ለነብዩ ታማኝ መሆን ነው ትልቁ የዲኑን አንድነት የሚያመጣ ትክክለኛ ከነብዩ የመጣውን ዒባዳ ይዘን ትክክለኛ ሐቅ ተይዞ የሚከደው ነብዩ ካሉበት ቦታ ነገሮችን ላይክ ስንወስድ መሆኑን ነው። እንግዲህ አሁን ቀደም ሲል ስለ ሷሃቦች የተወደሱና ምስጉን የሆኑ በቁርአን የተወደሱ ሷሃቦች እንዳሉ ሁሉ ሌሎች ደግሞ በርካታ አያዎች በሷሃቦች መካከል የነበረውን ችግር ያነሳሉ። ላይክ ያንን ሁለቱንም አንስተን ከዛው ውስጥ ላይክ
መወደስ የሚገባቸው ለማወደስ እና እንደ ዲን ምንጭ ላይክ ማያዝ ያለባቸውን ማያዝ ያ ቦታ የማይገባቸውን ላይክ ነገር አጥርጥሮ ማወቅ ያስፈልጋል እንጂ ሁሉንም በደፈናው እንቀበላለን ካልን ለምን ዲኑ ላይክ እኛ ዳይሬክትሊ በነብዩ ዘመን ያለበነ ሰዎች ዲኑ የመጣልን በሰዎች በኩል ነው ስለዚህ ላይክ በመንጮች በኩል ነው እነዛ መንጮች ትክክለኛ መንጭ ካልሆነ ላይክ ከማይሆን ቦታ ከተወሰደ ትክክለኛ ዲን ለደርሰን ስለማይችል ስለነዛ ሰዎች ያለፈ ታሪክም ቢሆን ማወቅና በዛ ላይ ተመርኩዘን ለጊዛሪ ህይወታችንን መምራት ግዴታ ስለሚሆን ነው ማለት ነው አሁን እንግሊዝ የሷሃቦቹን ሁኔታ አይተናል በቁርአን ውስጥ የተወገዙበት ቦታ አለ የተወቀሱበት ቦታ አለ የተኮነኑበት ቦታ አለ የተወደሱም አሉ በነብዩ ዘመን በእንም ሁሉም ሷሃባ የተባለው ሙሉ ትክክለኛ ላይክ በኢማን ሳይሆን በንፍቅና አንድ ላይ ተመሳስሎ የሚኖሩ ላይክ አካላት እንደነበሩ ከዛም ቁርአን ያጋለጣቸው ላይክ እንደነበሩ ላይክ ነብዩም ያጋለጣቸው ሰዎች እንደባለ ለምሳሌ በኪታብ ላይ የምናገኘው አንዴ ነብዩ የሆነ መስጊድ ውስጥ ኹጥባ ያረጉ ሷሃባዎች ላይክ ከለይተነስ ይያሉ ላይክ 31 ሰዎች ተነሱ ይላል ከዛ እነዚህ በሙሉ ሙናፊቆች ናቸው ብለው ያጋለጧቸው አለ ያልስ በሰሙ በዝርዝሩ ባይነግረንም ማለት ነው ስለዚህ በዛ ጊዜ የነበሩ ላክ ጄኔሬሽን በሙሉ ቅን ነው ብለን ላይክ ነብዩ ያስቀምጡ ላይክ አህለል ቤትተን ላይክ እነሱን በሙሉ መከተሉ ያ ትክክለኛ ዲን ትክክለኛ መረጃ ተይዞ እንዳይመጣ ተደርጓል ማለት ነው ግን ለምሳሌ አሁን ተቀያሪ ግን የተቀየሩት አካላት ላይክ ስለ ሷሃቦች ወይም ደግሞ በጊዜው በነብዩ ዙሪያ ያሉትን ሰዎች ቁርአን ይሄን ያልከነገረን ከለምስል ባለፉት ፕሮግራሞች ውስጥ እንዳየነው ስለ አህለል ቤት ስለ ላይክ ምንድነው ቁርአንና ነብዩ ስለ አህለል ቤት ደግሞ ምንድነው የነገሩን አሁን እንግዲህ ማወዳደር አለበት ማለት ነው ለምሳሌ ቁርአን ውስጥ ሷሃቦች ከዲን ነው ከጂሃድ ቦታ ፈርጥጠው የሸሹ እንዳሉና አላህ በቁርአኑ እንደኮነናቸው ላይክ አይተናል በመዲና ዙሪያምና በዛ አካባቢ ሰዎች የልብ በሽታ ያለባቸውና በንፍቅና ላይ ላይክ ንፋቅ ያለባቸው እንዳሉ አይተናል በግለሰብ ደረጃም ሰበብ ንዙል ሆኖ ላይክ ፋሲቅ ተብሎ ቁርአን ይወረደበትም ላይክ ሷሃባ እንዳለ ላይክ አይተናል ከዛ በኋላም ወደ ታሪክ ስንመጣ ደግሞ ላይክ ነብዩ ያስቀምጡት ነገር ላይክ አብዛኛው ላይክ አፈንግቷል ግራውን በታሪክ እንደምታወቀው ነብዩ ከሳቸው በኋላ ተተከ አድርገው ያስቀመጡት የመጀመሪያው ኢማም ላይክ መሆን የነበረበት አሊ ኢብኑ አቢ ጣሊብ ነው ይሄንን በተግባር እንጂ በሪዋያ ደረጃ ላይክ በሐዲስ ደረጃ ሁሉም በሁሉም ክታቦች ላይ እና ያለን ነብዩ የመጨረሻው ሐጅ አድርገው ከተመለሱ ሲመለሱ መንገድ ላይ የአሊ ኢብኑ አቢ ጣሊብ ላይክ ኢማምነት መተከበመቶ ሺህ የሚቆጠሩ ሰሃቦችን ሰብስበው መንኩንቱ መውላሁ ፈሃዳ አሊ መውላ ብለው ላይክ ያንን ኢማምነቱ እንዳረጋገጡለትና ያኔ ሁሉም ሰው በይዓ እንደሰጠ በይዓ ከሰጡ ግን ከሁለቱ ነው ከሶስት ወር በኋላ ያንን በይዓ አፍርሰው ሌላ ነገር ውስጥ እንደገቡ ላይክ ታሪክ ነግረናል ታላ ይሄ እንደዚህ አይነት ሁኔታዎች በሚፈጠሩበት ላይክ ሁኔታ ውስጥ አይ እነዛ ሰዎች በሙሉ ቅን ናቸው ላይክ ከዚህ የነብዩን አምር መخالፍ በላይ ላይክ መጥፎነት የለም ሰው የነብዩ ያስቀምጡት ኑዛዜ የማይቀበል ከሆነ ነብዩ የሰጡት ላይክ ተዛዝ የማይቀበል ከሆነ ያንን ካፈረሰ ያንን ማፍረሳቸውና ወደ ኋላ መመለሳቸው ላይክ እየታወቀ አይ አይደለም በሙሉ ቅናቸው ማለት ይሄ ለነብዩ ታማኝ ላይክ ካለመሆን የሚመጣ ነው ማለት ነው ወይም ካለማወቅ የሚመጣ ነው ግን መረጃው ከታወቀና ነገሮችን ታሪኩን ካወቀን ደግሞ ያንን ሰው እንደመሆኑ መጠን ላይክ ሰው ሐቂቃውን ካወቀ ሐሳቡን መቀየርና ወደ ትክክለኛ ጉዳናው ሐቁን መንገድ የመፈለግ ግዴታ ይኖርበታል ማለት ነው እንግዲህ አሁን በታሪክ እንደምናቀው ብዙ ቦታ ላይ ነብዩ የሆነ ተዛስ ያስተላልፉ በእንብተኝነት ምላሽ ሰጥቶ ላይ ሷሃቦች መኖርን አቃለን ይሄ ለምሳሌ ስለ ሱልሁ ሁደይቢያ የሚባል አለ ስለዛ ሰው አንብቦ ምን ተከሰተ ማወቅ ይችላል ወይም ደግሞ የኡሳማን ሐላፊ አድርገው ለጦርነት ላይ በተላኩ ጊዜ ለዘመቻ በተላኩ ጊዜ አንሄድም ብለው ይቀሩ ሷሃቦች ላይ በብዙ እንደሆኑ ላይ እናቃለን ነብዩ ንዛዜ የሆነ ነገር ልጻፈላችሁ ከኔ በኋላ ጽመት የማይዳረጉበትን ሲባሉ አይ ቁኛ ቁርአን ይበቃል አልፈልግም ብለው የነብዩን አምር ይመለሰዋሉ ሌላ ጊዜ ነብዩን እንዲ ለምን እንደዚህ ታረጋለ እንደዚህ መሆን የለበትም ብለው ከነብዩ በላይ አዋቂ መስለው ነብዩን በጣም ሲያስቸግሩ የነበሩ አሉ። ነብዩም ላይክ እኔ እንደተቸገርኩት ላይክ አዛ እንደሆንኩ ማንንም ነብይ አዛ አልሆነም በታሪክ ስክሩ ድረስ ማለት ነው።
ግሎክ ብዙ ነብዮች እንዳሉ እና ቃልን ብዙ አዛይ ደረሰባቸው ነብዮች ይታረዱ ነብያት አሉ። በመጋዝ ጭንቅላታቸው የተቆረጠ ላይክ ነብያት አሉ። ካልሰቀልን ብለው ያሳደዱ አላህ ያዳነው ነብያት አሉ። ችግር አለ ላይክ በማህበረሰቡ ውስጥ ለነብያት ላይ ትልቅ ጭንቅ ደርሷል። እንደዛም ሆኖ ግን ይሄው ላይ ያለ ነብዩ ምንድነው ያሉት? እኔ አዛን ደሆንኩት በዚህ በኡመቱ በጊዜ በነበሩ ሰዎች ማለት ነው ማንንም ነብይ እንደኔ አዛይ ሆነ የለም የተቸገረ ላይክ የለም የሚሉበት ላይክ ብዙ ነገር ቢኖር ነው ማለት ነው። ነብዩ ዝም ብለው ላይክ ሳይቸገሩ ወይም አዛ ሳይሆኑ አዛሁኛለሁ አይሉምና ስለዚህ እንደዚህ ሁኔታዎች ስናይ የነበረው ሲቹዌሽን በዙሪያቸው የነበሩ ሰዎች በሙሉ ቀናቸው ተብሎ እነሱን መረጃ ይዞ በእነሱ ላይ ዲኑን ጥሎ መንገድ ሳይመረጥ ሁሉንም ነገር ላይ ከነሱ ማያዝ ግን ነብዩ በአማራጭ ያስቀመጡትን ላይ ጉዳይ ተተው ወደዛ መሄዱ የሚያመጣው ላይክ ብዙ ችግር አለ። ከዛም የተነሳ ለማለት ነው ዛሬ ችግሮች ምኖሩት በዛሬ ደግሞ ሐቂቃው እንዳይታወቅ ለዚህ ያለፈው ታሪክ ተጠርጥሮ ወጥቶ ሰው ወደ ትክክለኛው መንገድ እንዳይመጣ እና የተከሰተውን ታሪክ በሙሉ አውቆ መንገድ እንዳይዝ ብዙ ግርግዳዎች ተፈጠሩ በአሁኑ ጊዜ ማለት ነው። ስለዚህ ጉዳይ አታውሩ፣ ይሄን አታንሱ፣ ይሄ እንደዚህ ነው ቀድመው የማጥላላት ላይክ ስራ ስለሚሰራ ሰው ከትክክለኛው ምንጩ ላይክ መረጃ ማግኘትና ወደ ዲን መምጣት ያልቻለበት ሁኔታ እና ዘመን ላይ ነው ያለነውና ግን ሁሌ የሰው ልጅ ሐቅን መፈለግና ትክክለኛው መረጃ ምንጭ ከየት እንዳለበት ለእያንዳንዱ ተግባራት ለእያንዳንዱ እንቅስቃሴው ማስረጃ መፈለግና ከየት መውሰድ እንዳለበት ወደ ነብዩና ወደ ቁርአን መመለሱ ምን ጊዜም ግድ ነው ማለት ነው። ከዚህ ውጪ ምንጭ ሊሆን አይችልም። ግን የነብዩን ሱና ከየት ነው የምናገኘው ነው። ነብዩ በዘመናቸው የሐዲስ መድብል ተተውልን ያለፈው ነገር የለም። ሐዲስ ምናምን የተመዘገበው ነብዩ ካለፉ ከ200 ዓመት በኋላ ነው። ስለዚህ አሁን ነብዩ ለዚህ ነው ትተው ያለፉት ያንን ቁርአንንና ቁርአንን ላይክ የሚተነትኑ የቁርአን ምስጢር የሚያውቁ አካላትን እና የነብዩን ዒልም የወረሱትን ላይ ሰዎችን ነው ትተውልን ያለፉት። ያንን ትቶ ከሌላ ቦታ ላይክ መረጃ ስንቀበል ነው ማለት ነው ላይክ ችግሩ ምንወድቀውና አሁን በአጠቃላይ ሱሐቦችን በሙሉ እንደ ዲን ምንጭ አርጎ ላይክ መከተል እና አይ ነብዩ ያስቀመጡት ደሞ ነብዩ ላይክ ዲኑን ከዚህ ነው የምታገኙት ተብሎ እስከ የውም ቂያማ ድረስ አይለያዩ ብሎ ከቁርአን ጋር ያስቀመጣቸው አካላት አሉ። ነብዩ እስከ ቂያም ቀን ድረስ ከቁርአን አይለያዩም ከተባለ ከቁርአን ለዩ ማለት ቁርአኑን በትክክል አልተያዘም ማለት ነው። ቁርአኑም ለፍዙ ነው የተያዘው። ለምን? የቁርአኑ ተንታኞች ቁርአኑ ላይክ ምስጥሩን የሚያውቁ ቁርአን ማለት ሰው አረበኛ ብቻ ስለአወቀ ላይክ ቋንቋውን ስለአወቀ ብቻ የሚተነትነው የሚረዳ ጉዳይ አይደለም። እጅግ ከአላህ የመጣ ኪታብ ነው። ከአላህ የመጣ ላይ ቃል ስለሆነ እጅግ የመጠቀ ምርግብ ዛህርና ባጥን አለው። ለእያንዳንዱ ባጥን ሌላ ባጥን አለው ይላልና ያንን ላይክ ማወቅ የሚችሉት አላህ ተባረከ ወተዓላ በቁርአኑ አስቀምጧል። ወማ ያዕለሙ ተአዊለሁ ኢላላሁ ወራሲኹነ ፊል ዒልም። ይህን የቁርአን ምስጢራቱን በሙሉ የያዘውን ምስጢር ዛህሩን ባጥኑን በሙሉ አጠቃላይ ትርጉሙን ማወቅ የሚችሉት አላህና አራስኹነ ፊል ዒልም፣ እነዛ በዒልም የመጠቁ በእውቀት የመጠቁ ናቸው ተብሎ የተወሰኑ ሰዎችን ነው እንጂ ሁሉም ሰው አይደለም። ቁርአን ለምሳሌ ይላል፣ ምን ይላል? ፈስአሉ አህለ ዚክር ኢንኩንቱም ላ ተዓለሙን ይላል። የማታውቁትን ነገር አለ ዚክሮችን ጠይቁ ይላል። አለ ዚክር፣ ዚክር ማለት አሁን ቁርአን ነው ተብሎ ተፈስሯል። ለምን ሌላ ቦታ ላይ ዝክር ተብሎ ቁርአን መጣለ? እና نحن نزلنا الذكر وإنا له لحافظون። ይሄንን ዝክር ወይ ቁርአን እኛ አወረድነው እኛ ራሳችን እንጠብቀዋለን ብሎ ስላለ ዝክር የምለው ቁርአን ስለመሆኑ በሌላ ቁርአን አያ ላይ አምጥተን አገናኝተን በዛ መልኩ ሊታይ ይችላል። እና فاسألوا أهل الذكر إن كنتم لا تعلمون። የማታውቁትን ነገር የቁርአን ሰዎችን ጠይቅ ነው ማለት። የቁርአን ሰዎች ማለት ስንመለስ ወደ ሐዲስ ሰቀለን ስንመለስ እናገኘዋለን። የቁርአን ሰዎች ለምሳሌ إني تاركم فيكم ثقلين كتاب الله وعترتي اهل بيتي وانهما لا يفترقا حتى يرد علي الحوض يا لوتم مالتنا يا الله كتابنا اهل البيت ليتو ما يتايتشال ايهنن لمثاله يا بزون غزي اهل البيت اهل البيت اهل البيت سبال لايك سو چنقلاسو است منالبات ويم انتن ملو مندنو اهل البيت يملو لايك وگن بزون غزي كشيعا كميبالو وگن سلميسما مالتنا ስለ አህለ ልቤት ስለ አልይ ስለ ፋጡማ ስለ ሐሰን ስለ ሁሴን ስለ ሌሎች አይማዎች ሲወራ ሰው በቃ የሆነ የሺዓ ጉዳይ ብቻ ነው ይመስለው። ይሄ ግን የሺዓ ጉዳይ ብቻ አይደለም። ነቢዩ ያስቀመጡት ጉዳይ ስለሆነ ነቢዩ የሺዓ ወይም የሱኒ ብቻ የሚባል ነገር የለም። በነቢዩ ጊዜ መዝሀብ የሚባል ነገር የለም። ዲን እስላም ነው ያለው።
ያን ነብዩን የሚከተሉት ላይክ ሙስሊሞች ናቸው የሚባሉት። ይሄ ከዚህ በኋላ የመጡ ላይክ መዝሐብ ችግር ያመጣው ጉዳይ ነው እንጂ ላይክ እንደ ረህመት አይታይም። ብዙ ሰዎች አሁን ብዙ ዑለማዎች الاختلاف رحمه ይላሉ። መለያየቱ ራሱ رحمه ነው ያላህ መለያየት رحمه ሆኖ ያቀን በአላህ ቋንቋ ማለት ነው። ላይክ አትለያዩ በአላህ ገመድ ተያያዙ ስለ አንድነት ነው። ላይክ ብዙ ጊዜ ዲኑ የሚጠራው እንጂ እዛ ጋር ስንት መቶ ምናምን መዛሃቦች ነበሩ ከዛ እየተስማሙ ከዛ አሁን አራት ቀሩ ከዛ ሁለት ቀሩ የተባለ ይሄ የመዛሃብ መኖር ችግር ያመጣው ጉዳይ ነው። መለያየቱ ያመጣው ጉዳይ ነው እንጂ እንደ ረህማ የሚታይ ጉዳይ አይደለም። ረህማት ማለት አንድ ሲኮን ነው ሁሉም። ይሄ የመዛሃብ ጉዳይ አንተ ሺአነ አንተ ሱንነ አንተ ሙዕተዝላነ አንተ ሱፊነ ምናምን የሚባለው ነገር ሲቀርና ሰው ወደ አላህ ዲን ለምን ጌታችን አንድ ነው ቁርአን አንድ ነው ላይክ ነብያችን የመጨረሻው ነብይ አንድ ናቸው ላይክ ቅብላችን አንድ ነው ከዚህ አሁን ያ አንድ ላይ ሲመጣ የሰው ጾሙ ሲመሳሰል ሶላቱ ሲመሳሰል ሐጁ ሲመሳሰል ተውሂዱ ሲመሳሰል ያኔ ነው አንድነት የሚሆነው እንጂ የተለያየ ፍክራ ይዞ ላይክ የተለያየ መዝሐብ ላይክ ማያዙ ይሄ ነብዩ ያመጡት ላይክ ዲን ላይክ የሚከፋፍልና በመዝሐብ በሺዓና በሱኒ በሙዕተዝላና በሱፊ በአሻዕሪና በሌላ ላይክ ብዙ ነገሮች ከፋፍሎ አይ ይሄ መለያየቱ ራሱ የአላህ ሱና ነው መለያየቱ ራሱ ላይክ ረህመት ነው የሚባል ጉዳይ የለም። ብዙ ጊዜ ምናልባት ሰሙ ይሆናል ላይክ እንደ መመሪያ መጥቷል الاختلاف رحمه ይላሉ። መለያየቱ ራሱ የማይቀር ነው ሰው ተስፋ ቆርጣል ማለት ነው። ይሄ ላይክ ሰው አንድ እንደማይሆን ላይክ ነብዩ ሰለላሁ ዐለይሂ ወሰለም አንድ ያደረጉት ላይክ ህዝቦች ለምሳሌ አውስና ኸዝረጅ የሚባሉ ህዝቦች በግመል ላይ ነው በሴት ላይ ተጣልቶ 120 የተዋጉ ነበሩ ለ120 አመት። ላይክ ነብዩ ሰለላሁ የአረቡ ማህበረሰብ እጅግ በጣም አስቸጋሪ ማህበረሰብ ነበር። የሴት ልጅን በህይወት በቁሙ የሚቀብር ላይክ ማህበረሰብ ነበር። ይሄ ቁማር መጠጥና ዝና በጅጉ እንደ ባህሉ ነው የተስፋፋበት ላይክ በጣም አስቸጋሪ ሶሳይቲ ነበር። ያን ሶሳይቲ በአጭር ጊዜ ውስጥ ቀይረዋል ነብዩ ሰለላሁ ዐለይሂ ወሰለም። በእንደዛ ለአመታት ሲዋጉ የነበሩትን ያንን ጣዖት ያመልኩ ነበር። በመካ ውስጥ በግላችን ላይ 360 ጣዖታት ነበሩ። እንደውም መጀመሪያ ነብዩ አላህ አንድ ነው ሲባሉ እንዴት አላህ አንድ ይላል? መጀመሪያም እንኳን 40 50 60 ያለ እንኳን አይመጣም 360 ጌታ እየተገዛን ጭራሽ ሁሉንም አስቀርቶ አንድ ነናል እንደ ብለው ነው ደንግጦ የተነሱት ማለት ነው። ያን ያህል ከተምር ራሱ አምላክ ይሰሩ ነበር። ከተምር እንደዚህ ጠፍጥፈው ትልቅ ከዛ ልክ ስርባቸው ግን ከዛ ላይ ተደብቀው እየቆለጠሩ ይበሉ ነበር። ይሄን ያህል የነበረ ማህበረሰብን እንኳን ላይክ እየቀየሩ ላይክ ነብይ ናቸው። ይሄ የቀየሩ ማለት ላይክ ሁሉም ሰው በሳቸው አምኖ በቃ ምርጥ ሆኖ ላይክ ሁሉም ላይክ አድል ሆኖ ይሄ በአለም ታሪክ ሆኖ ያቀም በማንኛውም ማህበረሰብ ውስጥ ላይክ በነብዩ የሚያምኑ አሉ የማያምኑ አሉ። ይሄ ማለት ላይክ የአንድ ነብይ ስኬትና ላይክ ስኬት አለ መሆን አይደለም። ይሄ የአላህ ሱና ነው። ስለዚህ በነብዩ ላይክ ዘመንም የነበሩ ሰዎች አሉ ላይክ ለነዛ ሰዎች አይደለም ዲኑ ምንጭ አድርገው የሰጡት አንድ የሚያድርግ ከኔ በኋላ የማትጠሙበት ዋስትና ነበር የተሰጣቸው። ሁለት ነገሮችን ትቼላችሁ አልፌያለሁ። እነዚህ ሁለቱም ነገሮች አጥብቃችሁ ከያዛችሁ ከኔ በኋላ ለጥመት አትዳረጉም። እነዚህ ሁለቱም እስከ ቂያማ ድረስ አይለያዩም ብለው ብዙ ቦታዎች ላይ አንድ ጊዜ ሁለት ያደረለም ላይክ ብዙ ቦታዎች ላይ ይሄን ደጋግመው ከተነገራቸው በኋላ ከዛ በኋላ እኔ ይሄው እቺ የመጨረሻው ሀጄ ነች ከዚህ በኋላ አልኖርም ያአላህ መልእክተኛ መላእክ መልእክት ይዞ ይመጣል የሞት መልእክት እኔ ደግሞ ያንን መልእክት እቀበላለሁ ላይክ አልኖርምና ከዚህ በኋላ ግን ለደህንነታችሁ ዋስትና የሚሆን ነገር አስቀምጬ ላልፍ ነው አዳምጡኝ ይሄን ጉዳይ ትኩረት ስጡት ብሎ በጣም ተናግረው በአንደበታቸውም ተናግረው በማሳየትም ድረስ ህዝብ ሰብስበው ይሄው ከኔ በኋላ ላይ ሁለት ነገሮችን ትቼላችሁ አልፋለሁ። እነዚህ ሁለቱን አጥብቃችሁ ከያዛችሁ ለጥመት አትዳረጉም። ከነዚህ ሁለቱ ግን አንዱ ከተዋችሁ ለጥመት ነው የምትዳረጉት ብለው ከዛ በኋላ ካልሳቸው ቀጥሎ የመጀመሪያው ላይ ሳምፕል ላይ ነገሮች ከቂያማ ለቂያማ ድረስ የሚቀጥለው ሳምፕል ግን ከዛቸው በኋላ ዲኑን ተከትሎ የሚከተሉት ማለት ነው። አሁን የመጀመሪያው ኢማም ወይም ደግሞ ላይክ ሐዲስ በሐዲስ ተቀለን ያሉትን የአላህ ቁርአንና ላይክ አህለል ቤትን መከተል የታዘዝነው እኛ ብቻ አይደለንም። በዛ ጊዜ የነብዩ ሱሐቦችም ያንኑ እንድታዘዙ ነው የታዘዙት ላይክ አህለል ቤት እንድከተሉ ነበር የታዘዙት። ከዛ ግን ምንድነው የሆነው?
አው እንድታዘዛልን ብለው በያ ከሰጡ በኋላ ለምሳሌ አለኝ ምን በጣለም በሲብሰባ ቦታ ለጋዲሪ ባል ቦታ ላይ እኔ እስከዛሬ መሪው አይሆንኩ ሰው በሙሉ ከዛሬ በኋላ ይሄ ማዓሊይ መሪያቹ ነው من كنت مولاه فهذا علي مولاه ايهن الحديث ብዙ ሱሐቦች ብዙ ታቢዑኖች በብዙ መጽሐፍ ላይ በሱና ዘንድም በሺአ ዘንድም የተዘገበ ነው ከዛ በኋላ ግን ምንድነው የመጣው ከጊዜ በኋላ ይሄ ነገር ትርጉሙን የመቀየር ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጋዲር የሚባል ቦታ ላይ በበረሃ ውስጥ ቁጥቋጦ ምናምን ተጠራርጎ ቦታ ተዘጋጅቶ መድረክ ተዘጋጅቶ ከግመል ኮርቻዎች ላይክ መድረክ ተዘጋጅቶ ሰው ሁሉ ከሐጅ ሲመለሱ ወደ የመንም የሚሄዱ ሰዎች ላይ በዚህኑ ተበለው ወደ ሶሪያ ወደ ግብጽም የሚሄዱ ላይክ ከሐጅ የመጡ ላይክ ሙስሊሞች በሙሉ ላይክ ሲብሰባለ እዚህ ቦታ ተገኙ ተብለው እዛ ቦታ ተሰብስበው በጠራራ ፀሐይ ለሶስት ቀን የቆየ ላይክ ኮንፈረንስ ወይም ሲብሰባ ተደርጎ ያሊ ኢማምነት የሚያበስርበት ከተነገራቸው በኋላ ሁሉም ሰው ያንን ሰምተው በያ ከሰጡ በኋላ ማለት ነው እንዳውም በሐዲሱ ውስጥ ምናልባት ሰምታቸው ይሆናል ላይክ ለመጀመሪያ ጊዜ የመተው ማለት ነው በኸን በኸን ኢብኑ አቢ ጣሊብ اصبحت مولا كل مؤمن ومؤمنة ምናምን ብለው እሰይ እሰይ አሊ ኢብኑ አቢ ጣሊብ እንኳን ደስ አለህ ከዛሬ ጀምሮ የሁሉም የሙእሚኖችና የሙእሚናት ላይክ ወልጅ ወይም ደግሞ መሪ ኻሊፋ ለመሆን በቃ ብለው መጀመሪያ እጅ ጨበጡ ሰዎች ላይክ አቡበክር ወዑመር ናቸው ይላል በዛ ቦታ ላይ ሪዋዎች ለምሳሌ ላይክ ኢብሊስም ተገኝቷል በዛ ሲብሰባ ላይ መላእክቶችም ተገኝቷል ይላል ለምስክርነት አሁን ይሄንን ላይክ ሙሉ ይሄን ራሱ የነብዩን ሙሉ ኹጥባ ያን ቀን ያደረጉት ሙሉ ንግግር ላይክ ያደረሱን ሰዎች አሉ አብዛኛው ያለ ሱና ዑለማ ግን ከዛች ቆርጦ ነው ያመጣው ቆርጦ የመጣው ነገር ግን በጣም ኢምፖርታንት ነው ለምን ዋናውን ሐሳቡን ያሊ ኢማምነት ላይክ ያበስሩበት ላይክ ዋናዋን ነገር ላይክ ማን ኩንቱ ሞላው ፈአደ አሊዩ ሞላህ የሚለው ነገር ማለት ነው ለምሳሌ ትልቁ ሱሐባ ዘይድ ኢብኑ አርቀም የሚባል ነው ይሄን ላይክ ሐዲስ ያወራው በቡኻሪና በሙስሊም ላይ ላይክ እናገኘዋለንና እና ይሄ ከሆነ በኋላ አሁን ከዛ በኋላ በዛ ሱባ ላይ የተገኙ ሰዎች በቃ ይሄው በያሰተናል ብለው እሰይ እሰይ እንኳን ደስ አለ ብለው ላይክ በያይ ሰጡ ሰዎች ሴቶችም ነበሩ በሴቶች ለምሳሌ ወንድና ሴት መጫወብ ስለማይችል ውሃ እቃውስ አስገብተው አልየም ነብጣለ በዚህ እጁን ውሃውስ ያስገባ ሴቶቹ በዛ ያስገቡ በዛ መልኩ ነው የተሰጠው ይሄው ለምንድነው ያውም መድረክ ላይ አውጥተው እጁን ከፍ አድርገው ማለት ይሄ ዑዝር በሚያስጨርስ ሁኔታ ነገሩን ካስቀመጡ በኋላ ከዛ በኋላ ከሶስ ወር በኋላ እዛ ቦታ የሰበሰቡት አብዛኛዎቻቸው እሺ ወደ ግብጽ ሄዱ ወደ ሶሪያ ሄዱ ወደ የመን ሄዱ እንኳን ሄዱዋል እንግዲህ እነዛ ግን እዛው መዲና የነበሩ ሰዎች አብዛኛው ሱሐባ ይሄንን በያ ላይ ካደረጉ በኋላ መጨረሻ ላይ ግን ከሁለት ወር ከሶስ ወር በኋላ ዓለም ተቀያይሮና ያለን የማይወራ ታሪክ ማለት ነው ከዛ በኋላ ምንድነው የተባለው ላይክ ነብዩ ሰለላሁ ዐለይሂ ወሰለም ገና ታመው እንደተኙ ለሌሎች የቤት ሰዎችና ላይክ እና አሊይ እና ፋጡማ ሌሎችም ሰዎች እና ዙበይር ሁሉም ባሉበት ሌሎች ሰዎች ግን ላይክ እዛ የሆነ የበኒ ሰዓዳ ጎጆ መሰብሰባ ቦታ ምትባል እዛ ሂደው ግን እነሱ ይመካከሩ ነበር ገና ነብዩ እንትን ሳይሉ ايه نجر لمن هنا سبال هون ترغمو ميسطو مندنو عند نبي كموت بوحالا ليلا تاتكي ساينور تن عند كان متدرس لالبت لذا يجد مري لممرات تشكلو نو لايك لدينو لايك حرس نو تبلو لايك ترغمبت بوتا انتن يالو بزالا دمو كذا بوحالا ايه هولا انغري اهون مندذا بتام بسو لبو است تلك يالو توداش بቻ هونو يقربو لايك صحابوچ بهولتنا بسوست ور لوط است ايهن ديت يارغالو የምብላ ጭንቀት ሲመጣ ያንን ሐዲሱን ትርጉም የማሳጣት አይ ዛጋኮ ወልይ ማለት ዝም ብሎ ወዳጅ ማለት ነው ማለት ይሄ ሰው በቃ የኔ ወዳጅ የነበራቸው በሙሉ አለየንም ውደዱት ማለት ነው በሚል ተተረጎመ ሰው እንዴት ነው 100 ሺህ ምናምን ሰው በበረሃ ውስጥ ተሰብስቦ ለሁለት ቀን ሶስት ቀን በሚቆይ ስብሰባ ላይክ ይሄ ሰው እኔ ወደዋለውና ውደዱት ለማለት ብቻ ያው ሁላ ስብሰባ ያስፈልግ ከዛ በኋላ ደሞ እንኳን ደስ አለ ከዛሬ በኋላ የኛ ወዳጅ ሆነናል በቃን ወዳለን ተብሎ ላይክ በያይ ሰጣልን ማለት አቅል የማይቀበለው ላይክ ነገር ነው ከዛ በኋላ ትርጉም እየተሰጠው ማለት ነው ይሄ ሁላ ምንድነው በጊዜው የነበሩት ላይክ ሰዎች ምርጥ ስለሆኑና ይሄን ነገር ስለማያደርጉ በርግጥም ያስብላል ያን ከነብዩ ጋር የነበሩ ስንት ጂሃድ የወጡ እንደዛ አይነት ሷሃባ የተባሉት ላይክ ሰዎች በዛ ጭር ጊዜ ውስጥ ይሄ ነገር ይክዳሉ ተብሎ ስለማይታመን ያ ለጭንቅላት ሲከብድ ሌላ ላይክ ኢንተርፕሪቴሽን ወይም ሌላ ትርጉም የመስጠት ጉዳይ ነው የተካደውና ግን የተፈጠረው ሁኔታ ይሄ ነው ይሄ ላይክ انحرافው
መለያየቱ ሁለት ቦታ መከፈሉ የተጀመረ ገና ያኔ ላይክ ነብዩ ላይክ ሬሳቸው እንኳን ቀብሩ ሳይገባ ነው ማለት ነው። ላይክ ንትርኩ ላይክ የተጀመረ ከዛ የተነሳ ነው። ከዛ የተነሳ ላይክ ሁለት ቦታ ተከፈሉ። ላይክ ነብዩ ለዛ ቦታ የማይበቁ ሰዎች ነብዩ ያላስቀመጣቸው ቦታዎች ላይክ ቦታውን ላይክ ያዙ። ከዛ በኋላ እየቆየ ሲመጣ 800 900 አመት በኋላ ነገሮች ኖርማል ሆነው አሁን ያ የነበረው ነገር ላይክ ኖርማል ሆኖ ሌላ መልክ ተይዞ የነበረው ታሪክ ተደብቆ ተደብልብሶ አልፎ ለዚህ ደርሷል ማለት ነው። ለዚህም በዚህ አይነት ሁኔታ ትክክለኛ የነብዩ ዲን የነበረው ሳይሽራረፍ ላይክ ይደርሳል ብሎ ላይክ ከዚህ መስመር ማሰብ ዘበት ነው የሚሆነው ማለት ነው። አን ከዚህ አሁን እነዚህ ሰዎች ናቸው እንግዲህ የቀየሩት። ከዛ በኋላ አሁን ብዙ ጥያቄ ይነሳል። እንዴት ታዲያ አሊይ ራሱ ኢማም ሆኖ ከሆነ መርጠውት ከሆነ ነብዩ ብለውት ከሆነ ከዛ በኋላ እንዴት ዝም አለ ሌሎቹ ሲይዙ? ታዲያ ለምን ነው ከዛ በኋላ ከሰዎቹ ጋር ተስማምቶ የኖረው ምናምን? ብዙ አይነት ላይክ ሪዋያው ለመከሰ ሳይሆን ሌላ ብዙ ምክንያቶችን ላይክ መፈለግ ላይክ ያንን የነዛ ትውልዶች ላይክ ያጠፉት ላይክ ጥፋት ለመሸፈን ላይክ ተብሎ ሌላ ብዙ ምክንያቶች ላይክ የማስተማም ስራዎችን መስራት ነው እንጂ ሐቂቃውን ተቀብሎ ይሄ ችግር ነበር ላይክ እንደዚህ ያጠፍተዋል ብሎ የሚናገር ሰው በአሁኑ ጊዜ በተሳዳቢ ወይ በእንትን ላይክ ይፈረጃል። እንደዚህ ላይክ ሷቦችን የሚሳደቡ እንደዚህ የሚያደርጉ እንደዚህ ክብር የማይሰጡ ተብሎ ላይክ ነገር ነው። ሐቂቃ ማውጣትና የነበረው ሁኔታ ላይክ ለነብዩ ታማኝ መሆን ነው ላይክ ትልቁ ላይክ ለቁርአንና ለነብዩ ታማኝ መሆን ላይክ ተሳዳቢ የሚያደርግ ከሆነ እንግዲህ ምንም ማረጋ አይቻለም። አንዳንዴ ግን ላይክ የተከሰተውን ሐቂቃ ላይክ ነገሩን ላይክ ይሄ ነገር እንዲህ ነበር ብሎ በማስረጃ አስደግፎ ማቅረብ ከተቻለ ከዛ ነገር ላይክ መሸሹ እንት ነው ማለት ነው። ስለዚህ አሁን ኢቭን ላይክ ለዛሬ ኡማም የሚሆን ላይክ መልእክት ያኔ ለነበሩት ላይክ ሰዎች ወይም ትውልዶች ወይም ለሶሃቦችም የተነገረ ላይክ ብዙ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም የአላህን ቁርአንና ወላክ የነን ኢትራ ወይ አህለ ቤትን ላይክ ተከተሉ ላይክ ስሉ ዝም ብለው በደፈናው የማይታወቁትን ሰዎች አይደለም። አህለል ቤት ላይክ ሲባል በደፈናው አይደለም ላይክ እያንዳንዱን ቆጥረው ከመቁጠርም በላይ የእያንዳንዱን ላይክ ስብእናቸውንና ላይክ ፈዲላቸውን ተናግረው ለምሳሌ የመጀመሪያው ኢማም ላይክ አሊይ መሆን እንዳለበት ከነብዩ በኋላ ላይክ የመጀመሪያው ኢማም ላይክ አሊይ መሆን እንዳለበት ላይክ የሚያወሱ ብዙ ፈዲላቹን በመናገር ነው። ከዛ በኋላ ላይክ ኡዝር በሚያስጠረች መልኩ ማለት ነው ኢቭን ከመከሰቱ በፊት ላይክ ለምሳሌ ከአሊይ ጋር የሚኖሩ ላይክ ችግሮች ከመከሰታቸው ከ40 አመት በፊት በትንቢት ነብዩ ሁኔታዎችን ላይክ ተናግረዋል። ይሄ ዲን ላይክ እንደሚቀየሩ አሊይ ላይ ሰዎች እንደምነሱ ላይክ ጦርነቶች ላይክ እንደምነሱ ብዙ እንቅላብ እንደምኖር ወደ ኋላ መመለስ እንደምኖር ቁርአንም የተገለጸልን ማለት ነው። አፈኢማ ተአው ቁቲላ እንቀለብቱ መላአቃብኩም ቁል ፈመየንቅል ወላአቅበ ይያለ ቁርአን ላይክ ምን ነገር ነብዩ ከተገደለ ወይ ከሞቱ ወደ ኋላ ተመለሳላችሁ ተብሎ ነብዩ ከዛ በኋላ ገና የውል ቂያማ ላይ የሚሆነውን ነገር ራሱ ቀድሞ የተናገሩበት ማለት ነው። የውል ቂያማ ላይ ብዙ ሰዎች ወደ ነይ ሐውድ ተንጋግተው ይመጣሉ። ሰሃቦች የማቃቸው የሚያቁኝ አብረን የነበሩት ከዛ በኋላ ግን የተሰበሰቡ ሰዎች በኔና በነሱ መካከል አንድ ሰው ወጥቶ እነሱ ከኔ ወደ ሌላ ቦታ ስነዳ አያቸዋለሁ። ከዛ በኋላ ምንድናቸው እነዚህ እኮ ሰሃቦች ናቸው እላቸዋለሁ። ካንተ በኋላ ያመጡት ነገር አይ ካንተ አታቅም ይባላሉ ይላሉ። ለምን ካንተ በኋላ ወደ ኋላ የመመለስ እና ኢርትዳድ ወይ ወደ ጃህልና ላይ ዘመን የነበረበት ሁኔታ መመለስ ከዛ አልተወገዱም ተብለው ጥቂት ሰዎች ብቻ ሲቀሩ ከኔ ተንጋግተው ወደ እሳት ይወሰዳሉ ብሎ የተናገሩ ግን ነብይ ናቸው። ወይም ይሄ ሐዲስ ላይክ ነብዩ ይሄን አልተናገሩም በጭራሽ የውሸት ነው ብሎ ፕሩቭ ማድረግ ይሄ የዓለም ስራ ነው፣ ጥሩ ስራ ነው። ሐዲሱ እያለ ግን ነብዩ የተናገሩ እያለ አይ ይሄን ሐዲስ ላይክ አናነሳውም ግን ነብዩ ለምን ተናገሩ እኛ ለምንድን ነው ማናነሳው? ላይክ እነዛን ሰዎች ላይክ ምርጥ ናቸው ምርጥ ትውልድ ናቸው እንከን የለባቸውም የሚለውን ላይክ ፕሩቭ ለማድረግና ጉዳዩ እንዳይነሳ ነብዩ ግን ስለ እነዛ ሰዎች ያስቀመጡት ጉዳይ ላይክ ደብቆ ማስቀመጡ ይሄ ለነብዩ ሐዲስ ታማኝ አለመሆን ነው። እና ነብዩ እነዛ ያስቀመጧቸው ነገሮች ላይክ በግልጽ ከነ ፈዲላቸው ከነ ሮላቸው ላይክ ከነ ስሞቻቸው አስቀምጠው እስከ የውም ቂያማ ድረስ ያለ ምንም ዑዝር እንግዲህ ዑዝር ምናልባት የሚሆኑ አለማወቅና አለመስማት ወይም ደግሞ ወደ ዕልም ዓለም አለመግባት ካልሆነ በቀር ላይክ በጣም ዑዝር አስጨራሽ በሆነ መልኩ ነቢዩ ግልጽ አድርገው እስከ የውም ቂያማ ድረስ ቀጥ ያለ መንገድ ሰዎች መመራት እንደሚችሉ በየትኛው መልኩ እንደሆነ ላይክ አስቀምጠዋል።
ከዛ በብዙ ሁኔታ ማለት ነው ለምሳሌ ላይክ አለይን በሚመለከት ብዙ ፈዲላዎችን አስቀምጡ ግሎይክ አህለል ቤት ስንል ብዙ ጊዜ ማለት ነው ይሄ አህለል ቤት በቁርአን የመጣ ነገር ነው ብለ ያለው ቁርአኑን ደሞ የተነተኑልን ላይክ ነብዩ ናቸው ለምሳሌ አህለል ቤት ላይክ አህለል ቤት የሚለውን አያተ ተጥሂርን ላይክ ፈስሩን በሐዲስ አልከሳ በሚባል ሐዲስ ነው ያ ደሞ በተለያየ አጋጣሚ ለምሳሌ ላይክ በብዙ ቦታዎች እናንተ እንደምታውቁት አንድ ሰው ላይክ መሪ ለመሆን ወንደሞ የነብዩ ተተኪ ለመሆን መቼም አዋቂ መሆን አለበት በዕልም የተካነ መሆን አለበት ወይ ጀግና መሆን አለበት ወይም ላይክ ሙጅተሂድ መሆን አለበት ወይም በሁሉም ስብእና የተሻለ መሆን አለበት ለምሳሌ ላይክ ከአሊ የሚሻል ሰው ቢኖር ኖሮ ነብዩ አለይን ኢማም አድርገው ማስቀመጥ አይችሉም የተሻለ ሰው ካለ የተሻለ ነው የሚሆነው ስለዚህም የተሻለ ስለመሆኑ ከሁሉም የበለጠ ስለመሆኑ ነብዩ በብዙ መልኩ የአሊን ፈዲላ ተናግረዋል hatta አሊይ ከኔ ነው ስክሉ ድረስ ማለት ነው አሊዩ ምን ይዋና ምን አሊ ስክሉ ድረስ ማለት ነው ወይም ደግሞ ለሰለ አያተ المباሃላ የምላክ ምናልባት ታሪኩን ታውቁ ይሆናል አንዴ ከነጅራን የሚባል ቦታ ክርስቲያኖች መጣው ስለ ኢየሱስ ምን ማርያም ስለ ኢየሱስ ተከራከሩ ከነብዩ ጋር አምላክ ነው አምላክ አይደለም ስለ ስላሴም በተመለከተ ማለት ነው ከዛ በኋላ ነብዩ አስረዷቸው እነዛ ታሪኮን የመጡት ከነብዩ ጋር ለመከራከር ታሪኮን የመጡት ተወክሎ ማለት ነው ከነጅራን የሚባል ቦታ ክርስቲያኖች ነበሩና መጣው ነብዩ እስከ መጨረሻው ነገሯቸው ያለውን ሐቂቃ ከዛ በኋላ ግን ላይክ አንቀበልም አሉ ሐቁ ከዛ በኋላ አላህ ተባረከ ወተዓላ ቁርአን አወረደ ሐቁን የማይቀበሉ ከሆነ እነሱም ሰዎቻቸውን ይጥሩ ሴቶቻቸውን ነፍሶቻቸውን ራሶቻቸውን ይጥሩ እናንተም እንደዛ ሆናችሁ ሜዳ ወጣችሁ ተራጋጋሙ ይምል ማለት ነው አያተል ሙባሃላ ይባላል ከዛ ላይ ሐቁን ካልተቀበሉና እንትን ካሉ በኋላ እናንተም አይከ ራሶቻቸውን ሴቶቻቸውና ነፍሶቻቸውን ጥሩ እና ከዚህም ወገን ከዛም ወገን ከክርስቲያኖችም ከነጅራን ክርስቲያኖችም ጥሩ ሲባል ነብዩ ምንድነው ያደረጉት ያን ያመጡት እነማን ነው ወፈነዱ ابناءنا وابناءكم ለምለው ልጆቻቸውን ለምለው ሐሰንና ሁሰንን ይዘው መጡ انفسنا وانفسكم ላይክ ለምለው ደሞ ላይክ አልይን ይዘው መጡ ከዛ النساءنا ونساءكم ለምለው فاطمه الزهراء ይዘው ለዛ ለአደባባዩ ለመረጋጋሙ ይወጡት ማለት ነው ከዚህ እዚህ ጋር ለምሳሌ انفسنا وانفسكم ራሶቻችሁን ላይክ ወይ ነፍሶቻችሁን ጥሩ ስባል ላይክ هو علي نفس الرسول የተባለው ለዛ ነው በዚህ ቁርአን አያለው ማለት ነው ላይክ በረግራችን ላይ ብዙ አይነት አገላለጽ አለ ብዙ አይነት በቋንቋ ደረጃ ማለት ነው ነገሮችን ላይክ በቁርአን የመጡ ነገሮች ላይክ መረዳት ያለብን ላይክ ነብዩ ባስቀምጡት ላይክ መልኩ ወይም ደግሞ አራስኩነ ፍል ዒልም ባስቀምጡት መልኩ ነው ስለዚህ አሁን ብዙ ጊዜ አሊይ የሚገለጽ ላይ እስከ የ ከነብዩ የማይነጠል ላይክ የነብዩ ነፍስ ራሱ ተብሎ ማለት ነው ለምሳሌ አሊይ የነብዩ ነፍስ ተብሎ መጥቷል ፋጢመቱ ዘህራ የነብዩ ሩህ ተብላ የተገለጸችበት ጉዳይ ለምሳሌ هي ፋጢመቱ هي ላይክ ሩህ الذي بين جنبي بدرتي ውስጥ ያለችው ሩህ ነች ብለው ላይክ አስቀምጡ ነብዩ ማለት ነው አሊይ ደግሞ ላይክ ነፍስ በዚህ በቁርአን አያ ነፍሶቻቸውን ጥሩ ሲባል ላይክ ነብዩ ይዘው የመጡት በነፍስ በተባለው ቦታ አለይን ነው ላይክ ልጆች በተባለው ቦታ ላይክ ሐሰንና ሁሰይንን ላይክ ሴቶቻቸው በተባለው ቦታ ፋጢመቱ ዘህራ ይዘው ነው የመጡትና ይሄ አያተል ሙባሃላ ውስጥ የወጡ እነዚህ አሳብል ኪሳም ይባላሉ ከነብዩ ጋር አምስቱ ሰዎች በካባስር ገብተው እነዚህ ናቸው አህል ቤቴ ብለው ተጥሂር በዛ ጊዜ የወረደበት ላይክ መሆኑን ከነ ፈዲላቸው ተናግረው ነው ለምሳሌ አለይ ማል ሐቅ يدور حيث ما دار علي مالت كحق غانو حق علي بزورچبت يزورال بلو مناገር مالت ከዛ በኋላ አሁን ያንን ቦታውን ያስቀምጡለት ነው ማለት ነው ሰዎች ማንንም መከተል እንዳለባቸው ለምሳሌ ክፍፍል ስመጣ ለምሳሌ علي ጋ የሚቀርን ላይ ክፍፍል ስመጣ ነብዩ እዚህ ጋ ማዕያር ክራቴሪያ አርጎ ያስቀምጡት علي كحق غانو علي بزورበት ላይ حق ትዞራለች ብሎ ማስቀመጥ ማለት ይሄ ከዚህ የሚመስሉት ነጥብ አለ ለዛ ቦታ ተገቢ የሆነ ሰውን ቀደም ብሎ አስቀምጧል ማለት ነው ሌላ ቦታ ደግሞ አነ መዲነቱ ልዕልም ወዓሊዩ ባቡሃ እኔ ነብዩ የውቀት ከተማ ነኝ አሉ የውቀት ከተማ ወዓሊዩ ባቡሃ አሊይ ደግሞ መግቢያ በሩ ነው የዛ ከተማ መግቢያ በሩ ነው ማለት ነው ፈመን አራደ المدينة فليأتيها ببابها ያን ከተማ መግባት የፈለገ ሰው በበሩ ይግባ በመስኮት መግባት የለም انا النبي جواب بزي ملكون انا مدينه العلم وعلي بابها اني يوقت كتماني علي لمولاك مغبيا برو نو ود كتما مغبات يفلغزو اوري مثال يوناغاغر نو ببرو يمطا
ማለት ላይክ በአልይ ነው ማለት ነው ወደ ዲኑ ላይክ የሚመጣው ከዛ በኋላ ከነብዩ በኋላ የመጀመሪያው ላይክ ኢማም አድርገው እንድንከተል ያስቀመጡት እሱ ከዛ በኋላ በአጠቃላይ ደግሞ ይሄ አሁን ለብቻ ለብቻ ስለ ፋጥመቱ ዘህራ ፈዲላ ስለ ሐሰን ፈዲላ ስለ ሁሴን ፈዲላ ስለ አልይ ፈዲላ በተናጥል የነገሩን ብዙ ነገር አለ ይሄን የምነግሩን ፋሰልና ሁሴን የልጅ ልጃቸው ስለሆነ ወይም ደግሞ አልይ ያጎታቸው ልጅ ስለሆነ የዝምድና ጉዳይ አይደለም የወህይ ጉዳይ ነው የነብዋ ጉዳይ የነብይነት ጉዳይ ነው ነብዩ ሰለላሁ ዐለይሂ ወሰለም ላይ የሚሉት ነገር በሙሉ በወህይ በአላህ ትእዛዝ መሰረት ነው የአልይን መጀመሪያው ኢማም ማድረግ የነብዩ ፍላጎት አይደለም አላህ ተባረከ ወተዓላ ትእዛዝ በወህይ መሰረት የመጣ ጉዳይ ስለሆነ ማለት ነው ለዛ ነው በተናጥልም እንደ አህለል ቤት ደሞ እንደ ጀማዓም ያን የምንከተላቸው ጀማዓም ስለነሱ ፈዲላ የተቀመጠ ነገር አለ በምሳሌ አነጋገርን በብዙ መልኩ ለምሳሌ አህለል ቤት ማለት ምንድነው ያሉት ላይኩም ኹልቁ ሚን ጢነቲ የተፈጠሩት ራሱ እኔ ከተፈጠርኩበት ግብአት ነው ከኔ ጭቃ ነው የተፈጠሩት ነው ነብዩ ኹልቁ ሚን ጢነቲ ወሩዝቁ ፈህመን ወፈህሚ ወዒልሚ የኔን ዒልምና የኔን ፈህም የኔን መረዳት የኔን አንደርስታንዲንግ የተረዘቁ ናቸው የነሱን ፈዲላ ወይም ደሞ ላይክ እኔ የከተልኩትን እኔ አንድ ለካኔጋ አንድ ያደረኩት ነገር ላይክ ነጣጥሎ የሚያይሰው ወየውለት ምናን ብሎ ማለት የነሱን ፈዲላ ኢንካር የሚያደርግ ወየውለት ተብሎ ያስቀምጣው ማለት ነው ቀደም ብለው ነብዩ ለዚህ উম্মা የሚበጅ ነገር ላይክ ከነ ማስረጃው ከነ ፈዲላቸው ከነ ጥርት ባለ ሁኔታ አስቀምጣው ይሄንን በሰሙበት ይሄንን ያውቁ እኛ እንኳን ዛሬ እየሰማን ነው ወቀቱ درسው ማለት ነው በጊዜው የነበሩ ሰዎች ይሄንን እየሰሙ እነዚህን ሰዎች ገሸሽ አድርገው ሌላ የራሳቸውን ላይክ ነገር ውስጥ እንደገቡ ላይክ ታሪክ በግልጽ የሚያስረዳ ጉዳይ ማለት ነው በምሳሌ ላይክ አህለል ቤት የተባለውን ወገን እንደ መርከብ በመርከብ ምሳሌ አስረድተውናል ላይክ የኔ አህለል ቤት በእናንተ ውስጥ ማለት ልክ እንደ ኑህ መርከብ ናቸው በመርከቡ የተሳፈረ ይድናል በመርከቡ አልሳፈረም ያለ ይሰጥማል ይጠፋል ያሉበት ማለት ነው مثل أهل بيتي فيكم كسفينة نوح من ركبها نجا ومن تخلف عنها غرق وهوى هون هذا في كتب الشيعة وكتب السنة يعني أهل البيت لايك مثالي إن أنت وست مثالي أتشو إن نوح مركبنو بمركبو لا يتسافر يدنال بمركبو آل السافر ميالا يسات مالي تفال مالتنا يعني نوح مركبن تاريك تاقال لاتشو ላክ አላህ ተባረከ ወተዓላ በአለም ይሄን በውሃ እችን ዓለም ሊያጠፋስል በኑህ ያመኑትን ሰዎች ግን ለነብዩ ኑህ ትልቅ መርከብ ስራ እና ባንተ ያመኑ ሰዎች በዛው ውስጥ እንዲሆኑ ከዛ በኋላ ግን እዛው ውስጥ ያልገባ ለሰጥም ነው ከዛው ውስጥ ለምሳሌ አንዱ የነብዩላህ ኑህ ልጅ ራሱ ያ ቡነየር ከመዓና ሲባል ና ልጅ ሆይ ላክ ኑህ ከኛ ጋር ተሳፈ በመርከቡ ሲባል አይ እኔ ወደ ተራራ ላይ ወጣለሁ እንጂ እዚህ ላይ አልወጣም ማለት ساهو الى الجبل ويعصمني من الماء لا يعني ولا ترى لا يوت ترى لا وصل ما يوطى بقى هيدو سطم معناته نو لكن انبي على نا تسافر بمركبه تبلو لكن بي على سو يسطمال زاريم اهون اهل البيت عند سفينه تدرجو تقمت لك ينوح لج عيني ولا ترى لا موطاو اللي تبالو هلا በነብዩ ጊዜ የነበሩት ላክ ጀነሬሽንም ለክኔ ዛሬም ያሉ ሰዎች አይ እኛ አንፈል አህል ቤት ይሄን በመርከቡ አንሳፈርም ሌላ መርከብ አለ በአጠቃላይ ሱሐባ የሚብለም ሌላ መርከብ ፈጠሩና እዛ መርከብ ውስጥ ተሳፈሩ ማለት ነው ስለዚህ አሁን ነብዩ ያስቀምጡት መርከብና ላይክ ሰዎች ራሳቸው እንዳማራጭ ያስቀምጡት መርከብ ልዩነት አለ ማለት ነው ላይክ ሰው በፈለገው መሳፈር ይችላል ችግር የለም ገን ኮንሲኩዌንስ ማወቅ አለበት ነብዩ ባስቀምጡት መርከብ መሳፈርና በሌላ ባራሳቸው መስከም መሳፈሩ ያለውን የሚያመጣውን ውጤት ላይክ ማወቅ ነው አይ እኔ ሙክሪ ነው ማወቀው ሆነ ደግሞ መመለሻ አለ ማለት ነው ወለ ጥፋት ነው ለምሳሌ ከዛ በኋላ የኑህ ልጅ እርግጠኛ ነኝ ዋውስ መጣና ለሰምጥስል ምን ነው መርከቡ ላይ በወጣ ኖሮ ማለት አይቀርም ያኔ ግን ኢትስ ኦቨር ላይክ ጊዜው ካለቀ በኋላ ነው ማለት ነው እና በብዙ መልኩ ነው የተገለጸው ይሄንን ዛሬኛ እንደዚህ ምናወራው አንዱን መዛሀብ ለመደገፍ ላይክ ወይ አንዱን መዛሀብ ለመጣል አይደለም ሐቂቃ ከነብዩ የመጣው ነገር ላይክ የመናገር ግዴታ የመከተል ግዴታ ላይ ስላለ ብቻ ነው ሌላ ጊዜ ደግሞ ለምሳሌ የኔ አህለል ቤት ማለት ልክ እንደ ከዋክብት ናቸው ምሳሌያቸው እንደ ከዋክብት ነው በውሃ ላይ የሚጓዙ ሰዎች ላይክ ወይ ደግሞ በበረሃ ውስጥ የሚሄዱ ሰዎች ኮከብን በማየት የትኛው አቅጣጫ መሄድ እንዳለባቸው
ለጉዟቸው ላይክ አማን ወይም ደሞ ላይ ገደህነት ዋስትና እንደሚያገኙ ሁሉ የኛ የኔ አህለል ቤቶችም ለመድረስ ነዋሪዎች ላይክ ወይ የደህነት ዋስትና ናቸው። ላይክ ሰዎች ድሮ ላይክ በጉዞ ላይ በመርከብ ላይ ሲሄዱ አቅጣጫ ምናምን ወይም የነፋስ አቅጣጫ ነው ይችላል ላይክ ጉዟቸው አደገኛ እንዳይሆን ትክክለኛ ላይክ አቅጣጫ ለጉዞ እንደ ካርታ የሚጠቀሙበት በከዋክብትም በማየት ነው አድራሻ ምናምን እና አቅጣጫ የሚያውቁት። ልክ የሰዋይ ከዋክብቶች ለምድር ነዋሪዎች ለተዋጆች ላይክ አማን ወይም ደግሞ የደህንነት ዋስትና መንገድ ላይክ መምሪያ እንደሆነ ሁሉ የኔ አህለል ቤቶችም ለምድር ሰዎች እንደ ዋስት እንደ ደህንነት ዋስትና ወይም እንደ መንገድ ናቸው መንገድ አማላካች ናቸው ብለው የገለጹበት ላይክ ብዙ ነገር አለ። ከዛ በኋላ እንግዲህ በተዋረድ ለምሳሌ አንዳንዴ በተለያዩ መጻፎች ላይክ በአልሱ ለመጻፎች ላይክ ብዙ ሀዲሶች አሉ። እነዛ ሀዲሶች ግን ላይክ እስከ ትርጉም አልተገኘላቸውም። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ 12 ኢማሞች ሌላ ጊዜ ደግሞ 12 ላይክ አሚሮች ሌላ ቦታ ላይ 12 ኸሊፋዎች ይነሳሉ ብለው በ12 ዘጉ። ይሄ ደግሞ ሆነ ለምሳሌ في صحيح البخاري وفي صحيح مسلم جابر ابن سمرة ጃብር ኢብኑ ሰሙራ የሚባል ሰሃባ ይታወቃልና እሱ ያወራቸው ሀዲሶች አሉ። ላይህን በተመለከተ ማለት ነው ሳይኮኑ ምን بعد 12 خليفه وفي روايه اميرا وفي روايه اماما امام ወይም ደግሞ امير ወይም خليفه በሚል በተለያየ ቃል የመጣ ሀዲስ ነው። ከኔ በኋላ 12 ኢማሞች ይሆናሉ ይነሳሉ። ከኔ በኋላ 12 ኢማሞች እስከ ሰነሱ ድረስ ይሄ ዲን ዱአላዊ ሆኖ ሉዓላዊነቱን ጠብቆ ላይክ ይቆያል። ሌላ ቦታ ደግሞ ላይክ ተናግረዋል የመጀመሪያው ኢማም አሊይ ነው፣ ከዛ ሐሰን ነው፣ ከዛ ሁሴን ነው፣ ከዛ ከሁሴን የሚወለዱ 9 ሌሎች ኢማሞች ይነሳሉ ተብሎ ላይክ ሐዲስ አለ። ከዛ በኋላ ያረሱና ዑለማዎችን እሺ እነማን ናቸው 12 ኢማሞች ብለዋል ነብዩ ከኔ በኋላ የሚነሱት 12 ናቸው ተብሏል። 13 አይደለም 14 አይደለም 11ም አይደለም 12 ማለት በነብዩ ጊዜ 12 ዛሬም 12 ነው። የቁጥር ሲስተም ይለውጥ የለም ላይክ 12 ከድሮ ጀምሮ 12 ነው ከተባለ ማለት ነው ላይክ 9 10 11 12 ከዛ ያልፈም። እሺ እነማን ናቸው ቁጥሩልን ስንል ይሄ ነገር አሁን ምን ያረጋል? አሁን በአሁኑ ጊዜ እኮ ያለፈ ታሪክ ነው። ለምን እንዴ ከኔ በኋላ 12 ኢማሞች ከዛ ወረሙ ላይክ 12 ኢማሞች ማለት በእያንዳንዱ উম্মা ውስጥ ደግሞ መሪ አለ። እያንዳንዱ উম্মা ጄኔሬሽን መሪ ይኖረዋል። እንደውም ጭራሽ ላይክ ምንድነው ማለት ላይክ ማን ማታ وليس في عنقه للإمام بيعة للإمام مات ميتة جاهلية. من مات وليس في عنقه بيعة للإمام ميتة ميتة جاهلية. ويمدم من لم يعرف إمام زمانه مات ميتة جاهلية. يمل حديث دمو الله يزمنون إمام عند سو بهيوتي يال بزمنو يالون إمام سايوك إموت سو موتو يجاهلية نو تبال እኔ እንግዲህ ሰው ነኝ ላይክ በሆነ ጊዜ ላይ የምኖረው ለምሳሌ ሰው ነኝ። የኔ ኢማም ማን ነው ታዲያ ዛሬ? በዛ ላይ ደግሞ ላይክ ኢማሙ ለምሳሌ 12 ካሊፋዎች ከኔ በኋላ ይሆናሉ 12ቱም ደግሞ ከቁረሽ ናቸው ይላል። ሌላ ቦታ ላይ እንኳን እንዳንጨምር አይ ከዚህም ከደቡብ አፍሪካም ከኢትዮጵያም የከሌ ናቸው እና እንድራሱ ላይክ ደግሞ ነብዩ አርከምቱ ከኔ በኋላ 12 ኢማሞች ይኖራሉ 12ቱም ከቁረሽ ናቸው የሚል ነገር አለ። ደሞ በአንድ ጊዜ በአለም ላይ መኖር የሚችለው ላይክ አንድ ማን ብቻ ነው ይላል ፕሪንሲፕሉ ኢዳቡ ያሊ ኸሊፈተይን ፈክትሉ አህድሁማ በአንድ ጊዜ ለሁለት ኢማሞች ወይም ለሁለት ኸሊፋዎች ለሁለት መሪዎች በያ ወይም ቃል ክዳን ከተሰጠ አንዱ መሞት አለበት የቀደመው ነው ምናልባት ይባል ደሞ ላይክ ሪዋያ አለ ፊ ኩቱብ አልሱና በነሱ ፕሪንሲፕል ማለት ነው። ስለዚህ አሁን 12 ኢማሞች ከኔ በኋላ ይነሳሉ እስከየውም ቂያማ ድረስ ማለት ነው 12 ኢማሞች ላይ ከኔ በኋላ 12 ኢማም ውጪ የለም እስከየውም ቂያማ ድረስ ከተባለ ማን ናቸው 12 ማለት ቁጥሩን ብቻ ነው ማወቅ ያለብን? በቃ 12 ኢማሞች ይኖራሉ ነው በቃ ለምሳሌ 12 ኢማሞች በመኖራቸው አምናለሁ ብሎ ብቻ መተው ይቻላል ማለት ነው? ምንድናቸው እነዚህ ማን ናቸው መቼ ነው ይኖሩት ምንድነው አሁን ያለው ስለካ ኢማም እስከየውም ቂያማ ድረስ ይኖራል ከተባለ አሁን ያለው ማን ነው?
አይ የዘመኑን ኢማም ሳያውቅ የሞተ ሰው ሞቱ የጃሂልያ ነው አይ ከተባለ በለለ ነገር ነው ላይ ማለት ነው ሞተ የጃሂልያ የሚሆነው ለምሳሌ የዘመኑን ኢማም ሳያውቅ የሞተ ሰው ሞቱ የጃሂልያ ነው ይላል እስኔ አሁን በአንድ ዘመን የምኖር ሰው ነኝና ለካውን እኔ ከሞትኩኝ ሞተ የጃሂልያ ነው ማለት ነው ካላወቅኩኝ ኢማሜን ምን ማለት ነው ላይክ ነብዩ በዚህ ለማለት የፈለጉት ምንድነው መቼም በለለ ነገር ላይ በየለለ ነገር ላይ ካላወቃችሁ ሞታችሁ የጃሂልያ ነው የኩፍር ነው አይባልም ባለ ነገር ላይ ነው ላይክ የማወቅ ግዴታ ነው ያለብኝ ነገሩ አለ ማለት ነው ስለዚህ ማን ነው ብለን ላይክ አሳሳብ ብዙ የሚያሳስቡ ሀዲሶች አሉ ለምሳሌ ኡመቴ 73 ቦታ ይከፋፈላል አሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ኡማ የሙስሊም ኡማ ማለት ነው 73 ቦታ ይከፋፈላል ወይ ደግሞ 73 ፍርቃ ይኖራል ከዛ ውስጥ ላይክ 72ቱ የእሳት ናቸው አንዷ ስትቀር ይሄውን አያሳስብም እኔ ከ72ቱ ውስጥ ነኝ ወይስ ከአንዷ ከተባለች ውስጥ ነኝ ይሄን አሁን ይሄን እንደው ለቀንና ለሊት መፈለግ ያለበት ጉዳይ ቆን አይደለም እንዴ የደህንነት ጉዳይ የአዛብና የጀነት ጉዳይ ስለሆነ ማለት ነው 72ቱ የእሳት ናቸው ማንንም የእሳት መሆን የሚፈልግ የለም ሁሉም ሐቂቃን ይፈልጋል 73 ቦታ ይከፋፈላሉ ከተባለ ከዛው 72ቱ የእሳት ናቸው አንዷ ስትቀር የምሪዋያ ነው ያለው የሚገርም ነገር ደግሞ አሁን ለምሳሌ ይሄኛ ብዙ ጊዜ ያው ይሄ ሪዋያ ራሱ ተቆርጦ ነው የመጣው ሙሉ ሪዋያው ደግሞ ምንድነው ማለት ለምሳሌ ኡመቴ በ73 ቦታ ይከፋፈላሉ ከዛው ውስጥ ደግሞ ላይክ 13ቱ ላይክ ማ 72ቱ የእሳት ናቸው ላይክ አንዷ የጀነት ናት ከዛው ውስጥ ደግሞ 13ቱ የአህለል ቤት ተከታዮችን የሚሉ ናቸው 13ቱ ይላል ከዛ ከ13ቱ ደግሞ ላይክ 12ቱ የእሳት ናቸው አንዷ ስቀጥላል ይሄ ለሺዓውም ለሱኒውም በጣም አስፈሪ የሆነ ሐዲስ ነው ሁሉ ላይክ መላ መፈለግ አለበት ላይክ ለምሳሌ ከሺዓውም ክፍል እኔ የአህለል ቤት መዛሀብ ተከታይ ነኝ የአህለል ቤትን እወዳለሁ ብለው ላይክ ወደ ሺዓ እንትማ ካደረጉ ሰዎችም ከዛው ውስጥም ላይክ 13ቱ ላይክ 12ቱ የእሳት ናቸው አንዷ ስቀጥላል ስለዚህ አሁን ሐቂቃውን መንገድ የመፈለግ ማለት ነው ቢያንስ የሰው ልጅ ማለት ነው እንደው ላይክ በመፈለግ ላይ ያለ ጫንቆት ማለት ነው የትኛው ሐቂቃው በመፈለግ ላይ ያለ ሳያገኙም ከቢሞት ይሻላል አላህ ይምረው ይሆናል ግን ምንም እኔን አይመለከተም ወይ ከ71ኛው ይሁን 38ኛው ውስጥ ይሁን 51ኛው ይሁን ወይም ደግሞ ከተባለው አንዷ ውስጥ የጀነት ውስጥ ይሁን ወይ 70ኛው ላይ ይሁን ሳላውቅ እንዲሁ ላይክ በመኝነት ላይክ መቀመጡ ሳይሆን ላይክ የሐቂቃ መንገድ መፈለግ አለበት ማለት ነው ላይክ እና ነብዩ ደግሞ ይሄንን ጉዳይ ማለት ነው 73 ቦታ ኡመቴ ይከፋፈላል ምናም ላይክ ስሉ ስለዚህ አሁን እናንተ ሄዳችሁ እናንተ ፈልጉት ብሎ አይደለም መጀም መሆን ያለበትን ግን ትክክለኛው መንገድ ላይክ አስቀምጦ ነው የሄዱት የኔን ዲን የምታገኙት የአላህ ቁርአንና ብለው ሁለት ሶስተኛ ነገር ያለም ሁለት ከባባ ነገሮች ናቸው ብሎ አስቀምጠውልናል ስለዚህ ቢያንስ በዚህ መንገድ ውስጥ ነው መፈለግ ያለብን ማለት ነው ቢያንስ ላይክ በዚህኛው መንገድ ወደ 13ቱ ላይክ መግባት ይችላል ማለት ነው ከ13ቱ ደግሞ እዛ ውስጥ ገብተን ትክክለኛ ሐቂቃውን መፈለግ ለግዴታ ነው የሚሆነው ማለት ነው ለዚህ ነው ነብዩ እንግዲህ አሁን ከሳቸው በኋላ ታታከ ይሆኖ ላይክ መከተል ያለብንን የዲን ምንጭ ሆኖ ከየት መወሰድ እንዳለብን ላይክ ከነ ፈዲላቸው ከነ ሁኔታው ከነ የሚፈጠረው ላይክ አህዋል ጠቅላላ ላይክ በትንቢትም በመኑ ፍንትው አርገው በግልጽ ላይክ ተናግረው ያለፉት ነው እንጂ እንዲሁ ላይክ እንደፈለጋችሁ ሆኖ ብለው ላይክ ይሄን ኡማ መሬት ላይ በተነው ራሳችሁን ላይክ መሪ እናንተ መረጡና እንደፈለጋችሁ ነው እየጨረሻለሁ ብለው ላይክ ሄዱ ብለው መገመት የነብይነትን ደረጃና የአላህን ልጥፍ ላይክ የማካድና በዛ ላይ ምናልባት የማይገባላችሁ ኮንሰፕት ላይክ ያዘ ሰው ነው በዛ ብልኩ ማሰብ የሚችለው ማለት ነው በብዙ መንገድ ላይ ላይክ ተገልጿል በብዙ ምሳሌ ለምሳሌ ነብዩ ሰለላሁ ዐለይሂ ወአለሂ ወሰለም ላይክ አለይ ምንድነው ያሉት ላይክ አንተ ምንኒ በመንዝለት ሃሩን ወሙሳ ኢላ ለነብይ ባዕዲ አንተ እኔ ዘንድ ያለ ቦታ ለክ ሃሩን ሙሳ ዘንድ እንዳለው ቦታ ነው ልዩነቱ ከኔ በኋላ ነብይ የለም ከሙሳ በኋላ ነብይ ነበር ላይክ ሃሩን የሙሳ ወሲይ ነበር የሙሳ ተተኪ ላይክ ኻሊፋ ነበር ከዛ በኋላ ግን ሙሳ ከሞተ በኋላ እሱም ነብይ ለመሆን በቅቷል ከነብዩ በኋላ ግን ነብይ ሊመጣ አይችልም ከነብዩ በኋላ ነብይ መምጣት ስለማይችል ዲኑ አበቃ ተዘጋለ ከዛ በኋላ ሰው አይመረም እስከ ቂያማ ድረስ ያለው ላይክ መሪ የለውም ማለት አይደለም ላይክ በሁሉም ቦታ ላይ ላይክ እኛ ማንኛውን አላህ ተባረከ ወተዓላ በቁርአኑ ለሁሉም ህዝቦች መልእክት ላይክ ሳናደርስ ላይክ አንቀጣውም አንሰው መልእክት ላይክ መሪ ሳይኖረው አንቀጣውም
እኛ ለምሳሌ ድሮ ስንቀራ አስተውሳለሁ የሆነ ቀብር ውስጥ አራት ጥያቄዎች አለ ተባለ። ቀብር ውስጥ ሰው አራት ነገሮችን ይጠየቃል ይባላል። ከዛ በኋላ ወማ ረብከ ይባላል። ጌታህ ማን ነው? ነብይህ ማን ነው? መጻፍህ ማን ነው? እና ኢማምህ ማን ነው የሚባል ጥያቄ ነበር። ላይክ ወማ ረብከ ወማ ነብዩክ ወማ ኪታቡክ ወማ ኢማሙክ። የኔን ግን ሲያስተምሩ መርሱን ይነግሩ ላይክ ወማ ረብከ ሲባል አላሁ ረቢ ይባላል አሉ። ላይክ ወማ ነብዩክ መሐመድ ረሱልላህ ሰለላሁ ዐለይሂ ወሰለም። ወማ ኪታቡክ ሲባል አልቁርአኑ ኪታቢ ይባላል አሉ። ከዛ በኋላ ወማ ኢማሙክ ሲባልም እሱም ቁርአን ነው የሚባለው አሉ። ሰምታችሁ አታውቁም? እንደዛ እንኳን አልሰማችሁ። አሁን ያኔ መጻፋችሁ ምንድነው? ቁርአን። ኢማማችሁስ? ላይክ ቁርአን። ነብያችሁ? ላይክ መሐመድ ረሱልላህ። ጌታችሁስ ማን ነው? አላህ ሲባል አሁን ለምን እንደተደበቀችች ጉዳይ አሁን ግልጽ ነው የሚሆነው። አንድ ልክ ቀድም ካልኩት ሐዲስ ጋር ማለት ነው። ላይክ የዘመኑ ኢማሙን ሳያውቅ የሞተ ሰው ሞቶ ይጃል። ስለዚህ የዘመኑን ኢማም ማወቅ አለበት። ላይክ የሰው ልጅ ማለት ነው። ለምሳሌ ይሄን ላይክ 12ቱን ኢማሞች ቆጥረው ከነስማቸው ከነታሪካቸው ከነሱ ዲን የተቀበሉት የመዝሐብ አለል ቤት 12 ኢማሞች ላይክ እነዚህ ናቸው ብለው ላይክ ቁጭ ያደርጋሉ። ከኢማም አሊ፣ ኢማም ሐሰን፣ ኢማም ሁሴን፣ ኢማም ዘይን አልአቢዲን፣ ኢማም መሐመድ አልባቅር፣ ጃፈር አስሳዲቅ እያሉ እስከ መጨረሻው ኢማም አልማህድ አልሙንተዘር አጀለላሁ ፈረጀሁ ሸሪፍ ያስቀምጣል። የአንድ ትልቅ ያለ ሱና ዑለማ ግን ቁጥር እንደምትሉት ላይክ መቁጠር አይችልም። ይጀምራል ከዛ አንዳንዴ 40 ይገባል፣ አንዳንዴ 80 ይገባል፣ አንዳንዴ ደግሞ አይሞላም 12። ለምን ላይክ የሆነ ነገሮች የማይገጁበት ቦታ አልመፈለግ ማለት ነው። ምንድን ነው የሚባለው? ላም ያልዋለበት ኩበት ለቀማ ሲሆን ላይክ ነገሮች ሊገኙ አይችሉምና። ስለዚህ አሁን ወይ ለነብዩ ቃል ታማኝ መሆን ነው። 12 ኢማሞች ከኔ በኋላ ይነሳሉ ካሉ የነብዩ ቃል ነው ይሆናል። እነማን ናቸው ብለው መፈለጉ የሰው ጉዳይ ነው ማለት ነው። የሚያውቀው ያውቀዋል፣ አዘርዋይስ ላይክ ትርጉም የለውም ማለት ነው። የዘመኑን ኢማም ሳያውቅ የሞተ ሰው ሞቱ የኩፍር ነው ከተባለ የሚያስፈራ ነው። ስለዚህ አሁን ሰው መጠየቅ አለበት፣ ማን ነው የዘመኑ ኢማም? ምሳሌ አሁን ልዩነቶች አሉ። ለምሳሌ አንድ ኢማም መጨረሻ ላይ እንደሚነሳ ተብሎ ሁሉም ቦታ አለ። አልማህዲ ለሙንተዘር ኢማም ማህዲ የሚባል መጨረሻ ላይ ይመጣል ተባለ። ላይክ አህለ ሱናዎች ገና ይወለዳል፣ ገና አኽረ ዘማን የሚወለደው አሁን የለም ይላሉ። ሺዓዎች ደግሞ አለ ግን ጋኢብ ነው፣ ከአይን የተሰወረ ላይክ የማይታይ ይህንን ነብዩ የተናገሩት ማለት ነው። እነዚህ የመጨረሻ ኢማማቸው ቃኢማቸው ነው፣ እሱም ላይክ ይሰወራል። ከዛ በኋላ በመሰወሩ ሰዎች ይጠቀማሉ ወይ? ካልታየብ ሲባል ልክ ደመና ፀሐይን ስትጋርድ ላይክ ሰው ከፀሐይ እንደሚጠቀም ሁሉ ከአላህ የፈለገ ጊዜ ይወጣል። እስከዛ ድረስ ግን ተጠቃሚ ናቸው ሰው ብሎ ነቢዩ ያስቀምጡት ነገር የእኛ መጠቀም አለመቻል የነቢዩን ሀዲስ ሊያሽዋሽ አይችልም። ስለዚህ አሁን ያሉት እንደዚህ አይነት ሪዋያዎችን ላይክ አስረግጦ ማወቅና ላይክ ትክክለኛው ላይክ መንገድ መፈለግ ላይክ ዲኑን ከትክክለኛ ምንጩ ላይክ መፈለግ ነው። እንግዲህ በአጠቃላይ ወደ አሁንም ስንመለስ ማለት ነው የዚህ ሁላ ልዩነቱ ምንጭ ምንድን ነው? ነቢዩ ያስቀመጧት እነዚያ ሁለቱ ኑዛዜዎች ትተው በየመጽሐፉ ላይ ቢሰፍርም በክታብ አህል ሱና ወሺያ በሁሉም መዛቦች ላይ ሀዲሱ በግልጽ ላይክ ሙተዋትር ሆኖ ቢኖርም ማለት ነው ተግባራዊነቱ ላይ ላይክ የተቀበሉ ሰዎች ላይክ አንድ ወገን ናቸው፣ አብዛኛው ሰው ደግሞ አልተቀበለም። ሐቅ ደግሞ በቲፎዞ አይደለም። አንድ ነገር ላይክ እውነት መሆን እንዳለበት ብዙ ሰው ስለተከተለው አይደለም። ወይም ደግሞ ላይክ ውሸትም የሆነው ደግሞ ጥቂት ሰው ለምን አንድ ሰው ሁለት ሰው ለምን አይሆንም? ላይክ እንዳውም ሐቅ ከአብዛኛ ጋር ሆነው ያቅም ሐቅ ሁሌ ከጥቂቶች ጋር ነው። አላህ ይሄ የቁርአን ቋንቋ የሚነግረን ነው። ለምሳሌ ወቅሊሉ ምን ኢባዲ የሸኩር ወከሲሩ ምንሁም ላይ ካፍሩን ወከሲሩ ምንሁም ላይ ያቅሉን እያለ ላይክ አብዛኛው ላይክ ችግር ውስጥ እንዳለ ላይክ ሐቅ የራቀ መሆኑና ላይክ ሐቅ እንዳውም የሚሆነው በጥቂቶች ላይክ ስር መሆኑን ነው የምናየው። የነቢዩላህ ኑህ ታሪክ ታውቃላችሁ። 950 ዓመት ዳዕዋ አድርጎ መጨረሻ ላይ ያገኘው 8 ሰው። ስለዚህ አሁን ሐቂቃ በቲፎዞ ወይም ደግሞ በህዝብ ብዛት ሊመጣ አይችልም። ሁሉም ሰው ለምሳሌ አንድ ባጥል የሆነ ነገር ወይም የሌለ ነገር በሚሊዮን የሚቆጠር ሁሉም ሰው ቢያደርገው ያ ነገር ወደ ሐቅ ሊቀየር አይችልም። ሐቅ የሆነ ነገር ደግሞ ሁሉም ሰው ሸሽቶ አንድ ሰው ሲቀር ወይም ዜሮ ራሱ ቢሆን ሐቅ ሐቅነቱን አይቀየርም ማለት ነው። ስለዚህ ላይክ ዲን ማለት ቀላል ነገር አይደለም። ሐቂቃ ማለት ቀላል ነገር አይደለም። የነቢዩ ዲን ማለት በእውቀት ላይ የተመሰረተ ትክክለኛ መረጃ ከትክክለኛ ነጥብ ቦታ መምጣት ያለበት ጉዳይ ስለሆነ እንዳው አንዳንድ እነዚህ ሪዋያዎች የሚያስቀምጡ አይደለም የሚያሳስቡ ናቸውና የሐቅን መንገድ ለመፈለግ ቢያንስ የሰው ልጅ መጨነቅ አለበት።
አሁን ያለንበት ሁኔታ በቃ ምን ይጨርሻለው ትክክለኛ ነው ምንም ነገር ችግር የለብኝም በቃ ይሄን ሀቅ ተብለን የሚያረጋጋ ጉዳይ አለ ብዙ ነገር ይቀርልና ያን ነገር ላይክ ጠይቀን ማወቅ ቢያንስ በጭንቀት ደረጃ አላህ ተባረከ ወተዓላ ትክክለኛው መንገድ እንዲመራ ሁሉ ዱዓ ማድረግና ተዋዱዕ መተናነስ ያስፈልጋል ላይክ ከፍ ከፍ ማለትና እንደዚህ በሌላው ላይ መቀሰር አይደለም ወደ ውስጣችን ተመልክተን እኔ የት ነው ያለሁት ሀቂቃ ላይ ነኝ ወይ ምን ይሻለኛል ተብሎ ወደ አላህ ማልቀስ ያስፈልጋል ሁሉ ኢንሻአላህ እንግዲህ አሁን ምናልባት በዚህ ዙሪያ ያሉት ነገሮች እየረዘመ ነው የመጀመሪያ ጥያቄና በዚህ አበቃና ወደ ሌሎች ነጥቦች ኢንሻአላህ እንቀጥላለን ወሰሊ ወሰለም ወአላ አሽራፍ الانبياء والمرسلين سيدنا محمد وعلى اله بيته الطيبين الطاهرين